የኖርዌይ መንግስት ኖርዌይ ውስጥ ጥገኝነት የመጠየቅ መብት የሌላቸውን ጥገኝነት ጠያቂዎች ፖሊስ እንዲያስር የሚፈቅድ ረቂቅ ህግ አወጣ የሚለውንና ሌሎችን ዜናዎችን የየላችሁ ቀርቤያለሁ። ጠናስጥልኝ ሽፈራው አበበ ነኝ። ይህ የኢትዮ ኖርዌይ ቲቪ ዘገባ ነው። ጥገኝነት ጠያቂዎችን ፖሊስ እንዲያስር የኖርዌይ መንግስት ረቂቅ ህግ አቀረበ። የኖርዌይ መንግስት ጥገኝነት ለመጠየቅ ህጋዊ መሰረት እንደሌላቸው በግልጽ የሚታወቁትን ጥገኝነት ጠያቂዎች በማሰር ማመልከቻቸው በፍጥነት እንዲታይ ለማድረግ ረቂቅ ሐሳብ ለፓርላማ አቀረበ። ይህ ህግ ጃንዋሪ 2004 የወጣውና እየተሰራበት ያለውን ጥገኝነት የመጠየቅ ህጋዊ መብት የሌላቸውን ጥገኝነት ጠያቂዎች ማመልከቻቸውን በ48 ሰዓት መጨረስ የሚለውን የሚያግዝ ህግ ነው። የስደትና ውህደት ሚኒስቴር ሲቭ ሊስታውክ እንደሚሉት ከሆነ አዲሱ ረቂቅ ህግ ኖርዌይ ውስጥ ጥገኝነት የመጠየቅ መብት የሌላቸው ስደተኞች በ48 ሰዓት ውስጥ ማመልከቻቸው በሚታይበት ወቅት እንዳይሰወሩ ያግዛል። የወንጀልንም መስፋፋት ይከላከላል። ጥገኝነት የመጠየቅ መብት እንደሌላቸው እንደተረጋገጠ ለመመለስ ይቀላል ብለዋል። በዚህ መሰረት ኖርዌይ ውስጥ ጥገኝነት የመጠየቅ ህጋዊ መብት የሌላቸው ጥገኝነት ጠያቂዎች ማመልከቻቸው በ48 ሰዓት ውስጥ በፍጥነት እስከሚታይ ድረስ ፖሊስ እስር ቤት ማቆየት ይችላል። ረቂቁን ያቀረበው የፍትህና ዝግጅነት ሚኒስቴር ነው። የኖርዌይ የውጭ ጉዳይ ዳይሬክተር ዩዲአይ በ2003 ከፍተኛ ቁጥር ያላቸው ጥገኝነት ጠያቂዎች ወደ ኖርዌይ ሲፈልሱ የ48 ሰዓት ህግን መጠቀም ጀመረ። በ48 ሰዓት ህግ መሰረት ዩዲአይ ተቀባይነት ያለው የሰብአዊ መብት ጥበቃ ያሳያሉ ከሚላቸው ለምሳሌ ከምስራቅ አውሮፓ አገሮች የሚመጡ ስደተኞችን አይቀበልም። የዚህ አይነት ስደተኞች ህጋዊ መሰረት የለሽ ጥገኝነት ጠያቂዎች ተብለው ተመድበዋል። ማመልከቻቸው በ48 ሰዓት ውስጥ ታይቶ ወደ መጡበት አገር እንዲመለሱ ይደረጋል። በ2015 537 ማመልከቻዎች በ48 ሰዓት ህግ መሰረት ተስተናግደዋል። ከዚህ ውስጥ 90% የሚሆኑ ታመልካቾች ማመልከቻቸው በሚታይበት ወቅት ተሰውረዋል ሲል የፍትህና ዝግጁነት ሚኒስቴር አስታውቋል። አንዳንድ ጥገኝነት የመጠየቅ መብት በመጠቀም አንድ ሰው ጥገኝነት የመጠየቅ መብቱን በመጠቀም ማመልከቻ ስላስገባ ማሰር ተገቢ ነው ወይ ሲል የኖርዌይ ቴሌቪዥን ጣቢያ ኤንአርኮ ጠይቋል። ጥገኝነት ኖርዌይ ውስጥ የመጠየቅ መብት እንደሌላቸው በግልጽ እስከታወቀ ድረስ ፖሊስ ለአሰራር እንዲያመቸው እንዲያስር ለመፍቀድ በቂ ምክንያት ነው ሲሉ ሊስታውክ መልሰዋል። የኖርዌይ መንግስት በ2015 መጨረሻ ሩብ ዓመት ላይ ስለ ስደተኞች አያያዝ ላቀረበው ረቂቅ ህግ ተጨማሪ ነው። የጠበቃዎች ማህበርና የኖርዌይ የስደተኞች ድርጅት ኑዋስ ረቂቁ ላይ ነቀፋ አቅርበዋል። ረቂቁ ለኖርዌይ ፓርላማ የቀረበው ማርች 5 2016 ነው። በቀኝ ዘመሙ ፓርቲ ሆይራ የሚመራው የኖርዌይ መንግስት ያቀረበው ረቂቅ ረዳት ፓርቲዎች በመባል የሚታወቁት ግራ ዘመሙ ቬንስትረና ክርስቲያን ፓርቲ ኮአሬፍ ድጋፋቸውን በመስጠታቸው ረቂቁ ሚዛን እንዲደፋ አድርገዋል። ሪፖርቱ የተወሰደው ከኖርዌይ ቴሌቪዥን ስርጭት ኤንአርኮ ነው። በኢትዮጵያ የተነሳው ህዝባዊ እንቢተኝነት እንደቀጠለ ነው። ወልቃይቶች የአማራነት ጥያቄያቸውን አጠናክረው ቀጥለዋል። በትግራይ ነጻ አውጪ ድርጅት ወያኔ ግልጽ የሆነ የበላይነት የሚመራው የኢትዮጵያ ፌዴራላዊ መንግስት የወልቃይትን የአማራነት ጥያቄ በትግራይ ክልል እንዲታይ አሳልፎ ሰጥቷል። የትግራይ ክልል ጥያቄውን በጉልበት እንደሚያዳፍነው በድብቅ የወጣው የትግረኛ ጽሑፍ አጋልጧል። በተመሳሳይ የትግራይ ደጋፊ የሆነው ትግራይ ኦንላይን ድህረ ገጽ የትግራይ ክልል አስቸኳይ እርምጃ እንዲወስድ መምከሩ ይታወቃል። በሌላ በኩል ወልቃይቶች እንኳን የትግራይ ክልል ጣሊያንም አልገዛንም በቃን እያሉ ነው።
የባዕድን አባላት በየስብሰባው የባዕድንን አመራሮች የትግራይ ነጻ አውጪ ድርጅት ተወካይነታችሁን አቁሙ፣ ውክልናችሁ ለአማራው ህዝብ ነው እያሏቸው ነው። የጎንደር ማህበር የትግራይ ክልል እያሳዩ ያለውን ዛቻ አጥብቆ በመውገዝ መግለጫ አውጥቷል። ኦሮሚያ የሚካሄደው ህዝባዊ እምቢተኝነት እንዲሁ እንደቀጠለ ነው። የሱልልታ ወጣቶች ከፍተኛ ተቃውሞ አካሂደዋል። በትግራይ ነጻ አውጪ ድርጅት የበላይ ጠባቂነት የሚመራው የኢትዮጵያ መንግስት ማሰር፣ ማስፈራራትና የማታለል እርምጃውን ቀጥሏል። ዓለማችን ከምንጊዜውም በተሻለ በጋራ አክራሪነትን፣ ሽብርተኝነትን፣ ሰብአዊ መብት ረጋጮችን ለመዋጋት በጋራ እየሰራች ነው። በ2030 በዓለም ውስጥ አንድም ሰው እንዳይቸገር በሚለው ግብ በመታቀፍ ከፍተኛ ዓለም አቀፍ እንቅስቃሴ እየተካሄደ ነው። ይህንን ሁሉ ቋጥኝ በማለፍ ቲፒኤልኤፍ በዘር የተደራጀ ገዳይ ቡድን ሆኖ ይቀጥላል ማለት ዘበት ነው ሲሉ አንዳንድ አስተያየት ሰጪዎች አብራርተዋል። የኢትዮጵያ ህዝብ በአንድ ድምጽ ከሁሉም አቅጣጫ ቲፒኤልኤፍን በገዳይ ቡድንነት መፈረጁና ለመፋለም መዘጋጀቱ ቲፒኤልኤፍ መቆረጡንና ቀለበት ውስጥ መግባቱን ያሳያል ሲሉ አክለዋል። የተባበሩት መንግስታት በሚያወጣው እቅድ መሰረት ኢትዮጵያን ግዙፉን ዓለም አቀፍ ኃይል በግልጽና በይፋ በመከላከል ገዳዩን ቡድን በብረት ቀለበት ውስጥ ማስገባት ይችላሉ ሲል ምክራቸውን ለግሰዋል። ትግሉ ሰፊ የምሁራንን ተሳትፎ ይሻል ሲል አርበኞች ግንቦት ሰባት መግለጫ አወጣ። ኢትዮጵያ በብዛትም ይሁን በጥራት በውጭ ዓለምም ይሁን በሀገር ውስጥ የሚኖሩ ብዙ ምሁራን ያፈራች ሀገር ነች። ይሁን እንጂ ሐሳብ ሲሰጡ በአደባባይ ሲከራከሩና ሲታገሉ የሚታዩ ጥቂቶች ናቸው። የመንግስት ግፍና ሰቆቃ በበዛበት በአሁኑ ሰዓት ምሁራን ላለመሳተፍ ምክንያት ማቅረብ የማይችሉበት ወቅት ላይ ደርሰናል ሲል አክሏል ግንባሩ። ድርጅታችን አርበኞች ግንቦት ሰባት ምሁራን በሰፊውና እንደየፍላጎታቸው ችሎታቸው ሊሳተፉ የሚችሉበት በርካታ የትግል መስኮች አሉት። የሀገሪቱን ውስብስብ ችግሮች ሊፈቱ የሚችሉ የጥናት ውጤቶች፣ ሐሳቦች፣ ምክሮችም ሆነ ቀጥተኛ የምሁራን ተሳትፎ ለማስተናገድ አመቺ ሁኔታ ያለበት ድርጅት ነን። ወደፊትም የምሁራን ተሳትፎ እንዲጎለበት ሁኔታዎች ይበልጥ ለማመቻቸት እንሰራለን ሲል አፕሪል 8 2016 አርበኞች ግንቦት ሰባት መግለጫ አወጣ። ፕሮፌሰር አለማየሁ ለኢትዮጵያ ወጣቶች ጥሪ አቀረቡ። ኢትዮጵያ በእናንተ መዳፍ ውስጥ ናት። ጣቶቻችሁን በማስተባበር በማጠንከርና እንደ እንቁ ኢትዮጵያን በእጃችሁ መዳፍ ላይ የማድረግ ምርጫው አላችሁ። እያንዳንዳችሁ እጅ ለእጅ በመያያዝና መዳፎቻችሁን አጠንክራችሁ በመያዝ በአንድነት የመጓዝ ምርጫው የእናንተ ነው። መዳፎቻችሁን በመጨበጥ ጠንካራ ቡጢ በመፍጠር በቁጣና በወኔ በመነሳሳት ሀገራችሁን አውዳሚ አደጋ የመጠበቅ ክብሯንና ዝናዋን የማስመለስ ምርጫው በእናንተ እጅ ነው። ኢትዮጵያ በእጃችሁ ላይ ናት። ሆኖም ግን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ነው ሲሉ የቲፒኤልኤፍንና የደቡብ አፍሪካን የአፓርታይድ ወቅት አገዛዝ ተመሳሳይነት የገለጹበት ጽሑፋቸው ላይ ለወጣቱ ጥሪ አቅርበዋል። የኢትዮጵያ ወጣቶች የአቦ ሸማኔው ትውልድ ሲሉ የወጣቱን ፈጣንነትና ቆራጥነት አሞካሽተዋል። ጥሪው የራሳቸውን ድህረ ገጽ ጨምሮ በተለያዩ ሚዲያዎች ተሰራጭቷል። አክራሪነትንና ግጭትን ለመከላከል ትብብር በሚል ኮንፈረንስ ተካሄደ። አክራሪነትንና ግጭትን ለመከላከል በጋራ መስራት ወሳኝ መሆኑን የሚያሳይ ኮንፈረንስ አፕሪል 7 እና 8 2016 በጄኔቫ ተካሄደ። በኮንፈረንሱ ላይ ግጭትንና አክራሪነትን ለመከላከል የሚያስችሉ ተጨባጭ ረቂቅ ሐሳቦች ቀርበዋል። የቀረበው ረቂቅ የዓለማችን አደጋ የሆነው አክራሪነትንና ተያይዞ የሚመጣውን ግጭት ለመከላከል ለሚደረገው ዓለም አቀፍ ትብብር መሰረት ይጥላል ተብሏል። ታዋቂ ዓለም አቀፍ አሸባሪዎች የትኛውንም ክልል፣ ሃይማኖትና ዘር የሚወክሉ አይደሉም።
ዛሬ በዓለም አቀፍ ደረጃ በአክራሪነትና ግጭት በከፍተኛ ሁኔታ እየተጎዱ ያሉት እስላሞች ናቸው ብለዋል ባንኪሙን በኮንፈረንሱ ላይ። ግጭትና አክራሪነት በዓለም አቀፍ የሰብአዊ መብት ጥበቃ ስምምነት ላይ ቀጥተኛ የሆነ ደንቀራ ሆኗል። ችግሩ አጣዳፊ መፍትሄ ስለሚሻው የቀረበው የድርጊት እቅድ ሰፊ የተመጣጠነና በዓለም አቀፍ በክልላዊና በብሔራዊ ደረጃ መተግበር የሚችል ነው። ኮንፈረንሱን የዓለም አቀፍ ማህበረሰብ ልምዱንና ጥሩ ተሞክሮችን ለመካፈል እድል ፈጥሯል። የድርጊት እቅዱ 5 ነጥቦች ላይ ያጠነጥናል። ነጥቦቹም መከላከል፣ ብሔራዊ ባለቤትነት፣ ዓለም አቀፍ ስምምነት፣ የተባበሩት መንግስታት ድጋፍና የተባበረ ድርጊት ናቸው። ይህንን ለማስፈጸም በተባበሩት መንግስታት ደረጃ ግብረ ኃይል ይቋቋማል። እቅዱን ለመፈጸም የወጣቱ ተሳትፎ ቁልፍ ነው ተብሏል። በዓለም ዙሪያ የሚገኙ የ1.8 ቢሊዮን ወጣቶች ሐሳብና የፈጠራ ችሎታ ሊታከለበት ይገባል ሲሉ ንግግራቸውን አጠናቀዋል የተባበሩት መንግስታት ሴክሬታሪ ባንኪሙን። ኮንፈረንሱ የተካሄደው በተባበሩት መንግስታትና በስዊዘርላንድ መንግስት ትብብር ነው። የተባበሩት መንግስታት በዓለም ታሪክ ለመጀመሪያ ጊዜ ታሪካዊና ጨዋታ ቀያሪ ምርጫ ሊያካሂድ ነው። ከዚህ በፊት የተባበሩት መንግስታት ሴክሬታሪ በጥቂት ሀያላን ሀገሮች በሚስጥር ነበር የሚጠቆመው። በታሪክ ለመጀመሪያ ጊዜ የተባበሩት መንግስታትን ሴክሬታሪ ለመምረጥ በአደባባይ አፕሪል 8 2016 ውይይት ተደርጓል። 8 ተወዳዳሪዎች ተጠቁመዋል። እነሱም በግልጽ ለጠቅላላ ጉባኤው ይቀርባሉ። ጠቅላላ ጉባኤው ከ193 አገር የተውጣጡ ተወካዮችና ታዛቢዎችን የፓሊስታናን መንግስትና የቅዱስ ባህርን ተወካዮች ይጨምራል። እያንዳንዱ ተወዳዳሪ ለሁለት ሰዓታት ያህል ለ2017 እና ከዚያም በኋላ ያለውን ራዕይ በቴሌቪዥን ያቀርባል። የምረጡ ቅስቀሳው የሚካሄደው ከአፕሪል 12 እስከ 14 2016 ነው። የሚቀጥለው የምረጡ ቅስቀሳ ደግሞ ጁን 2016 ይካሄዳል። የወቅቱ ፕሬዝዳንት ሞግነስ ሊክቶፍት ይህ ሂደት ጨዋታ ቀያሪ እምቅ አቅም ያለው ሂደት ነው ሲሉ የተባበሩት መንግስታት የዜና ማዕከል ላቀረበላቸው ቃለ መጠይቅ መልሰዋል። ዜናው የተወሰደው ከተባበሩት መንግስታት የዜና ማዕከል ነው። የ1994ቱ የሩዋንዳ የዘር ማጥፋት ጦርነት ቀን በዓለም አቀፍ ደረጃ ታስቦ ዋለ። የተባበሩት መንግስታት ዲሴምበር 2003 የሩዋንዳን 1994ቱ የዘር ማጥፋት ዘመቻ በየአመቱ አፕሪል 7 ወይም በተቀራረበ ቀን እንዲከበር መወሰኑ ይታወቃል። በዚህ መሰረት የተባበሩት መንግስታት በዋና ጽህፈት ቤቱ ኒውዮርክ እና በተለያዩ ቦታዎች ዓለም አቀፍ የሩዋንዳ የዘር ማጥፋት ቀንን ያስባል። እስካሁን በ20 ሀገሮች ዓለም አቀፍ የሩዋንዳ ዘር ማጥፋት ቀን ተከብሯል። አፕሪል 11 2016 በተባበሩት መንግስታት የመሰብሰቢያ አዳራሽ ኒውዮርክ ውስጥ ዓለም አቀፍ የሩዋንዳ የዘር ማጥፋት ቀን ይከበራል። በዝግጅቱ የተባበሩት መንግስታት ሴክሬታሪ ባንኪሙን፣ ፕሬዝዳንት ሞግነስ ሊክቶፍት፣ የሩዋንዳ ቋሚ ተወካይ፣ ከዘር ማጥፋቱ የተረፉትና ፍሪዳ ለመሞት የተመረጡ ለመኖር የተከለከሉ የሚለውን መጽሐፍ የጻፉት ሚስ ፍሪዳ ኡሞሆዛ እና ሌሎች ተጋባዦች ይገኛሉ። ተጠናከረ ቀጣይነት ባለው መልኩ የዘር ማጥፋት ዘመቻ እየተካሄደባቸው ያሉት ኢትዮጵያውያን በዓሉን አብረው ያከብራሉ ተብሎ ይጠበቃል። የትግራይ ነጻ አውጪ ግንባር ቲፒኤልኤፍ ኢኮኖሚውን፣ ሴኩሪቲውን፣ መከላከያውና ሌሎች ቁልፍ ቦታዎችን በመያዝ ሁለቱን አንጋፋ ብሔሮች ኦሮሞንና አማራን ሳይቀር ተራ በተራ በተደጋጋሚ የዘር ማጥፋት ዘመቻ እያካሄደባቸው መሆኑ በተደጋጋሚ መገለጹ ይታወቃል። ስለዚህ ኢትዮጵያውያን ይህንን የገዳይ ቡድን በተገኘው አጋጣሚ ሁሉ ለዓለም የማጋለጥ ማጋፈጥ ይጠበቅባቸዋል ሲሉ አንዳንድ አስተያየት ሰጪዎች አብራርተዋል።
ተመልካቾቻችን ለዚህ ሳምንት የነበረን ዜና ይሄን ይመስል ነበር። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።